ከዚ ከወደ አሁን ወደ ሰራተኞች እንምጣና 20 ቀን ከዚ ከሰባዊ ከህገ መንግስታዊ መብት አቋያ 20 ቀን ስራ 10 ቀን ረፍት የሚል አይነት ነገር ነው። በተለይ ከዚ ከጥበቃ ጋር በተያዘ ምናልባት ባለፈው የዛሬ 15 ቀን አካባቢ በነበረን ዝግጅት ላይ ከኤጀንሲዎች ጋር በነበረን ቆይታ ላይ ተመለከተ እሱን ተከትሎ የመጡ ጥያቄዎች ናቸው። ግን አብዛኞቹ 30 ቀን ነው የሚሰሩት ይሄ ደግሞ ትክክል ያልሆነና የማይከፈልበት ነው ኦቨር ታይም የሚልም ነገር ይመጣልና ምንድነው እስኪ እንደው ይሄን እንደመነሻ አርገን አጠቃላይ በኤጀንሲዎች በሰራተኞች ቀደም ሲል ጋር ሚነሳው ወደ በኋላ እናነሳዋለን አጠቃላይ ከኤጀንሲ ጋር የጥና ከአሰሪዎች ጋር የዚህ ከሰራተኞች ጋር መሰረታዊ ምክንያቶቹ ምንድናቸው? ምንስ ነው መሆን ያለበት? እንደው እንደ ጥቅል እኛም ጋር ቅሬታው በጣም እየሰፋ ስለሆነ እቺ ፕሮግራሞችን ባዩ ቁጥር አንዱ ከዚህ መስራ ቤት ነኝ ይላል አንዱ ከዚህ መስራ ቤት ነኝ ይላል እንደዚህ በማት ነገርኛ መስሁን በማድመጥ ብዙም ስራ መፍታት ስለሌለብን መሰረታዊ የችግሮቹ ምክንያቶች ምንድናቸው? መፍቴውስ ምንድነው? እንዴት ነው መሆን ያለበት የሚለው ላይ ሐሳብ ቢሰጡበት ምክንያቱም እርግጠኛ ነኝ በሚወጡ መመሪያ አዋጆች የፖሊሲ ኢሹዎች ላይ ተሳታፊ እንደምትሆኑ አልጠራጠርም። ለዚህ መጋበዝ መሰረታዊ ምክንያቴ ስለሆነ ሐሳብ ይስጡኝ። እሺ የኤጀንሲ ሰራተኞችን በተመለከተ ማለት ነው ጥበቃዎች ሆኑ ሌላ ስራ ላይ ማለት ነው አዋጁ አንድ ነው ያሰሪና ሰራተኛ አዋጅ አንድ ነው። ይሄም አንድ ሰው በቀን 8 ሰዓት በሳምንት 48 ሰዓት የማይበልጥ ስራ መስራት አለበት። ከ48 ሰዓት መብለጥ የለበትም አንድ ሰው የሚሰራው። ይሄ በተግባር ኤጀንሲዎች ጋር ምን ይመስላል ነው? ይሄ በተግባር ኤጀንሲዎች ጋር ችግር አለ። አጋጣሚ ሆኖ ያንተ ፕሮግራም ኢንተርቪው ስትተላለፍ ሰራተኞች ናቸው ኤጀንሲ ሰራተኞች እኔ ጋር ደውለው ፕሮግራሙን ተከታተል ብለውኝ ተከታተያለሁ። እሺ ያ ኤጀንሲ ብቻ ሳይሆን ሌላው እንዳጠቃላይ ኤጀንሲዎች ጋር ያለው ችግር አዋጁን ተግባራዊ ማድረግ ላይ ችግር አለ። የተወሰኑት ናቸው እኛ ጋር ተደራጅተው ያሉት አሁን ኤጀንሲዎች ማለት ነው። የተወሰኑትም ቢሆኑ የነዚህ ችግር መፈታት አለበት ማለት ነው። ማሳያ ሊሆን ስለሚችል ነው። በሰው የመነገድ ስራ ነው የምሰራው። ሰዓት ብቻ አይደለም የምከፈላቸው ደሞዝ እጅግ በጣም አነስተኛ። የሙያ ደህንነትና ጤንነት አይጠበቅም። ቀድም እንዳነሳ ነው አውትሶርስ አድርገው ነው የሚሰጡት አንዳንድ ድርጅቶች። እዚህ ያለው ሰራተኛ የሙያ ደህንነትና ጤንነቱ ይጠበቃል። ሁሉም ነገር ሰዓት የሚጠበቅለታል። ደሞዝ ጭማሪም ያገኛል ምንም ያገኛል። በኤጀንሲ የገባው ግን የበይ ተመልካች ነው ነው ሰዓቱም አሁን እንዳልከው በትክክለኛ ሰዓት አይደለም ተጠብቆ የሚሰራው። የሙያ ደህንነትና ጤንነት አስፈላጊው ነገር አይሟላም። ደሞዛቸው ለምሳሌ 10 ሰው ካለ አንተ በቂ ነው በቃ ምንም ስራ አስፈልግም። በ10 ሰው ጉልበት መነገር ትችላለ። ለምሳሌ ከዛኛው ኦውትሶርስ ከወሰደው በ5000 ወስዶ ከሆነ ለሰራተኞቹ 2000 ይከፍላል። በ10 ሰው 3000 ያተርፋል። 30000 ብር በወር ቁጭ ብለ ታገኛለ ማለት ነው። ይሄ ከዛም ይቀበለውን በየጊዜው እየጨመረ አይደለም የሚከፍለው። ለገ መንግስቱ እኮ በሰው ጉልበት መነገድ አው ክልክል ነው ወንጀል ነው። ሰራተኛ ማለት በአሰሪውና በሁለቱ ግንኙነት ብቻ የተዋለ ጉልበትና አይምሮን ሸጦ ለሸጠው ጉልበትና አይምሮ ተመጣጣኝ የሆነ ክፍያ የሚያገኝ ይላል። ከዛ አሁን እርሶ ሚሉኝ አለ መንግስት ደግሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር የሚለው ነገር አለ ይሄ ችግር አለ። ኤጀንሲዎች ደግሞ እነዚህ አውትሶርስ ወስዶ የሚሰሩ ለብቻ ነው። ሌላ ደግሞ ኤጀንሲ ብሎ ግን ደላላ ነው ያ ሁሉም ደላላ ናቸው። ፎር ዛት ማተር ምንድነው የሚያደርጉት ሰራተኛውን ይሰበስቡና ለካምፓኒ ያቀርባሉ። ህጉ የሚለው ለካምፓኒ ሲያቀርቡ አንድ ጊዜ ኮሚሽን ወስዶ ይወጣሉ ይላል። ነገር ግን ለካምፓኒ ያቀርቡና ካምፓኒው ጋር የሚያገኙትን ገንዘብ በየወሩ የመውሰዱ ሁኔታ አለ። ይሄ በተግባር ይታያል ማለት ነው። ይሄ ደግሞ አውትሶርስ ሳይሆን አሰሪው ሌላ ነው። ለምሳሌ አንዱ ካምፓኒ አሰሪ ነው ለዛ አሰሪ ሰራተኛ ያቀርባል። ያቀርብና እዛ ሰጥቶ እሱ ይወጣል። ኢቭን ሰራተኛው የት ቦታ ሄዶ መብት የሚጠይቅበት ሁኔታ ነው የሚያጣው። እዛ አሰሪውን ሲጠይቅ እኔ አልቀጠርኩም ኤጀንሲ ነው የቀጠረ ይላል። ኤጀንሲውን መጥቶ ሲጠይቅ አይ ለምሳሌ የሳምንት ረፍት ይፈልጋል መደራጀት ይፈልጋል የጎደለው መብት ይኖራል። ይሄን ለመጠየቅ እዛ አሰሪ እኔ አንተን ላሰራ እንጂ
መብት ሊያስከብር አይደለም የቀጠረው ጋር ሄድ የቀጠረው ጋር ሲሄድ ደግሞ አይ የመትረፍትም የሳምንትረፍትም መቼ ስራ እንደሌላቸው ስለማላቅ ልሰጥ ያልችልም ይላል ለዛው ቢሮውን አግኝቶ ሄዶ ማመልከት ከቻለ ምክንያቱም አሁን ለምሳሌ ወደ ክልል ልክና ቢሮው አዲስ አበባ የሆነ ቦታ ይሆናል ከዛ ቦታ ይቀይራል ከዛ በስልክም በምንም ለማግኘት በጣም አስቸጋሪ ነው ለሰራተኞቹ ማለት ነው ስለዚህ እነዚህ ችግሮች አሉ በዚህ ምክንያት ኢሰማኮ ለረጅም ጊዜ ሲታገልበት የነበረው የዚህ ኤጀንሲ ጉዳይ መፍትሄ ማግኘት አለበት ነው በህግ መጀመሪያ ህጉን በራሱ ይላላ ነበር ይሄ ህጋዊ መዋቅር እንዲኖር አንዱ ኢሰማኮ እስቲ እንትን እናርክ ቆይ እስቲን ሳይራሷት አሁን ወደ መፍትሄው ይሄ የትግሉን የመተጋገሉን ተተን ሌላ ማሳያዎች እስቲ አንድ ግልጽ እንዲሉልኝ ስለምፈልግ ነው በነገራችን ላይ አንድ አሁን በቀደም አሁን እርሶ ያው ፎርዛት ማተር ሁሉም ደላላ ነው ያሉኝ ነገር አለ ምናልባት ጠቅሰውልኛል ባለፈው ኤጀንሲውን እዚህ ሳናግርና ሲጀመር ደላላ ከሚለው እኮ ኤጀንሲ በሚለው ስም ጭምር ነውኛ ማንስማማው የሚል አይነት ነገር ሰው ይወተናገረው ነበር በጣም ሳይንሳዊ ስራ እየሰሩ መሆኑን ጠቅሷል ለብነት ያለ መሆኑን አምነዋል ግን ደግሞ በሁሉም ደረጃ አንድ ላይ መፈረጅ የለብንም የሚል በተደራጀ መልክ ሰነድ ያላቸው አሁን እርሱ የሚሉትን የሰራተኛ ጥቅም የሚያስጠብቁ ማአት አሉ ስማቸውን መጥቀስ እዚህ ማስተዋቂያ መስራት እንዳይሆንብኝ እንጂ ከዚያ በኋላ እስቲናኛንም ኤን ተብሎ ሄጂ ያየውላቸው አሉ ምናልባትም ከመንግስት የሚኒስትር መስሪያ ቤቶች ተቋማት እኩል ተሰንደው ያሉ ፋይላቸው በፍለፊት የሚታያልና እነሱን ማጎልበት የሚገባበት እድል ካለ በእንደሱ አይነት እይታ ግን የሚበዙት አሁን እርሶ የሚሉትን አይነት ነው ይሄ የቱጋነ የቀጠረ ገሌ ነው የቀጠረ ትናንትና አሁን እርሶን ለዛሬ ጋብዤ ትናንት ከደረሰኝ ጥቆማ አንድ ተጨማሪ ልስቶት ኮሜርሻል ኖሚኒስ ነው ምናምን ይባላል ለምሳሌ አይደል እንደሱ ከነሱ የመጡ ሰራተኞች ናቸው እዚ ዋልታ ድረስ ነው የመጡትና ሲሆን እንትን ስንል ስንቀጠር የኢትዮጵያ ንግድ ባንክ ነው እንባላለን ከዛ ደግሞ ችግር ሲመጣ ስንሄድ የግልስ ነው ኮሜርሻል ነው ሚኒስ ነው ራሱን ያሻሻል በዚህ መሃል በጣም ብዙ አይነት በደሎች እየደረሱብን ነው ብለው መጡ እነሱም ሳልዘነጋ ከነሱ ጋር ደግሞ ያለው በጣም አስቸጋሪው ነገር የሰባዊ መብት ጥሰትም ጭምር እንደሆነ አንድ አሳማኝ ምሳሌ ሰጥተውኛል ምን አሉኝ ለምሳሌ የባንክ ጥበቃዎች አይቷቸው ሆነ የኤጀንሲዎቹ በሆነ በካኪ ነው ያሉት ቋሚዎቹ በሱፍ ነው ያሉት እዛ ውስጥ ገንዘብ አለ እንደዚህ አይነት ልዩነት የተፈጠረበት ጥበቃ እንዴት አድርጎ አስተማማኝ ሆኖ ሊጠብቅ እንደሚችል እንደተጠበቀ ሆኖ ባንኩ ሲዘጋ አብሮ መጸዳጃ ቤቱም ይዘጋል ስለዚህ እነዚህ ሰዎች በሃይላንድ ቃ እንደዚህ ለመናገር እንኳን በሚያሳፍር ደረጃ ነው ሽንት የምንሸናው ሚል አይነት ነው የሰጡኝና ምን ማለት ነው ይሄ እኮ በጣም ያሳስባል እንት ልጨምርልዎት ብዬ ነውና በጣም ጥሩ ነው ያነሳው አሁን እንደተባለው ጥቂቶች እጅግ በጣም ጥቂቶች የሰራተኛ ፋይል ይዘው ዩኒፎርም ሰጥተው ረፍት ሰጥተው ምሰሩ ይኖራሉ እነዛ በጣም እጅግ ጥቂቶች ስለሆኑ አንደቱን ስላየው ነው ያው በአብዛኛው ግን አሁን ያነሳው አንተም ያነሳው ችግር የምታዩበት ድርጅቶች ኤጀንሲዎች አሉ በመጀመሪያ ደረጃ እነዚህ ኤጀንሲዎች ሲጀመር ለኢትዮጵያ ምንም ጠቀሜታ የላቸውም በኢትዮጵያ ውስጥ እውነት ለመናገር ይሄ እኮ የተቀዳው ከውጭ ሀገር በመጣ ህግ ውጭ ሀገርም እንደዚህ ይደረጋል ውጭ ሀገር እኮ እንደዚህ የሚደረገው ሌበር ውድ ስለሆነ አሰሪዎች ቶሎ ሰራተኛ ስለማያገኙ ዋና ስራቸውን ትተው ሰራተኛ መቅጠር ላይ እንዳይሄዱ እንዳይዘዋወሩ የሚያደርጉት ነው በእኛ ሀገር ያለው ስርዓት በራሱ ኤክሰስ ነው የት አንድ ለአስር ሰው ማስታወቂያ አውጣ አንድ ሺህ ሰው መጥቶ ይመዘገባል ይሄ ባለበት ሀገር የሰራተኛ ችግር አይኖርም ሁለተኛ ኤጀንሲዎች ምን ቫልዩ አድድ ያረጋሉ ምንም የሚያመርቱት ነገር የለም የሚሸጡት ነገር የለም ሌላ ካምፓኒ ባቋቋመው ላይ እነሱ ገንዘብ አግኝተው ከዛ ኑሮአቸውን ይመሰርታሉ በሱ እንጂ የተለየ ምርት የሚያመርቱት ነገር የለም ሰራተኛና ማህበራዊ ጉዳይ ሚኒስቴር ምልከታው ምንድነው እስኪ በነበራችሁ የጋራ መድረክ አሁን እርሱ እንደሚሉኝ ለኢትዮጵያ አስፈላጊ አይደለም ከውጪ የተቀዳ ነው ውጪ ሌበር ስለሌለ ነው እዚህ እርሶ እንደሚሉት ልክ ነው ለ10 ሰው ማስተዋቂያ አውጣው 10 ሺህ ሰው ሊሰለፍ ይችላል
አው በኤጀንሲ አሁን ብሎ እና ምንድን ለምን ታዲያ ሰራተኛና ማበራይ ጉዳይ ሚኒስቴር ሌሎቹም ተቋማት ዕውቅናውን ለምን ሰጡ? አንድ ኦሬዲ ያ ህግ ከውጭ የተቀዳ ስለሆነ ህግ ላይ አለ። ምንድነው ጠቀሜታው ብሎ የሚመረምር የለም። የለኮ ህግ ላይ አለ። ህግ የሚወጣው እኮ ተጠቀሜታ ተመርምሮ አይደል? አው መሆን ነበረበት። ግን አንድ አንድ ድርጅቶች ወደ ኮር ስራ እንዲሄዱ እነዚህ ፓርቶችን እንትን ብለን እንደምድም እርሶ ብዙ ግዲል እዛ አገልግሏል። አሁን ከነገሩኝ ንግግር ስነሳ በወቅቱ ህግ ሲወጣ ጎን ለጎን ወይ በቤተሰቡ ወይ በጓደኞቹ ይሄን ኤጀንሲ የመሰረተ ፖሊሲ አውጪ አለሚለው አያስኬድም። እንዳውም አሁን ኤጀንሲ ያቋቁሞ ያሉት እነማን ናቸው የምለውን ነገር እስኪ ዝርዝራቸው ምታዩ ለምን አቋቋሙ እነማን ናቸው እንዴት ተፈቀደላቸው ብታይ ጥሩ ነው። የተወሰነ ወገን እንዲጠቀምበት ተፈልጎ እንጂ ኡነት ሰራተኛው እንዲጠቀም አሰሪና ሰራተኛን የማገናኘት ስራ አይደለም። የኑሮ ስራ የነገዱ እንደማንኛውም ጫርቅ እንደምሽጥ ምን እንደምሽጥ በሰው ለመነገር ነው እንጂ የትኛው ምርት ላይ ቫልዩ አድድ ያረጋሉ። ለምሳሌ ምን ያህል ግብርን ከ1 ሚሊዮን ከፍለናል 200 እንደዚህ ያ ሚሊዮን ከፍለናል 50 ሚሊዮን ከፍለናል 10 ሚሊዮን ከፍያሉ እንደ ጀብዱ ያወራሉ። ይሄን ከየት ነው ያገኙት? የባለፈው እንትን እዚህ አውርቶልኝ ይሄን ግብሬ ከፈሉትን ከየት ነው? ምን ምርት ሽጠው ነው? ከሰው ጉልበት ላይ ያገኙትን ነው? አስብ እንግዲህ ይሄን 1 ሚሊዮን ትርፍ ግብር የሚከፍል ኤጀንሲ የዛን ያህል ሰው በዝብዟል ማለት ነው። በሰው ቀድም እንዳል ነው 5000 ቢሆን ከካምፓኒው የሚያገኘው በአንድ ሰው ሂሳብ 2000 ከፍለውና 3000 ያስቀራል። ትርፉ እንደዚህ የከመረ ስለሚሄድ እንደ ምርት እንደሚያመርት ካምፓኒ የዛ እኮ ትርፍ ነው የሰው ትርፍ እኮ ነው ያ ትርፍ 1 ሚሊዮን የሚከፍለው ከየታምጥቶ ነው ግብር የሚከፍለው እኮ ከሰው ጉልበት ላይ የተረፈውን አትርፎ ግብር የሚከፍለው 1 ሚሊዮን ከከፈለ የዛኑ ያይል የሚበዘበዘው ሰው ይበዛል ማለት ነው። ምንድነው የሸጥከው ብለ ብትጠይቀው የሸጠው ነገር የለም እኮ በቃ ሰው እዛ ቀጠረ አገናኘ ይሄ ነው የሚያገኘው። ስለዚህ ምንድነው ቫልዩ አድድ የሚያረገው ነገር የለም ምለው ከዛ አንጻር ነው። ለምስ በተለይ ደግሞ አገናኞች የሚባሉ አሉ። እዚህ አሁን ቀድም እንዳልነው ራሳቸው ስራ ይላቸው ሰው በቀጠረው ስራ ላይ አገናኝተው የሚወጡ አሉ። እነሱም አንድ አይነት ነው የሚሰሩ። አንዳንድ ፈቃዳቸው ሳይታደስም በህገወጥ መንገድ የሚሰራበት ብዙ አዲስ አበባ መስተዳድር አሁን አግኝቶ ይዘጋቸው አሉ። ኤጀንሲዎች አሉ። ይሄ ምንድነው በህጋዊ ሽፋን ህገወጥ የሚሰራበት። ሁለተኛ የሚያተርፉት ቫልዩ አድድ ሳረግ ከሰው ጉልበት ነው የሚያተርፉት እኮ። አሁን ለምሳሌ የተወሰኑ አንድ ሁለት ኤጀንሲዎች አሉ ማለት እንዲሁ በማህበር ተደራጅተው አሰሪ የላቸውም ራሳቸው ስራውን የሚሰሩ ሰዎች በማህበር ተደራጅተው ፈቃድ አውጥቶ የሚያገኙትን ገንዘብ እኩል ነው የሚከፋፈሉ። ስንት ወጣት አለ እኮ ወጣት በማህበር ተደራጅተው ይሄን ስራ መስራት አይችልም ወይ? ስንት ወጣት አለ? ስማ እንዳማራጭ ነው። አዎ እኮ ይሄን ታራ መንግስት ማደራጀውና ለግለሰቦች ጥሎላቸው ዞር ያለው ያው ቀደም ሲል እነማን ናቸው እየሰሩ ያለው ጋ ነው። አዎ አሁን የመጣው ጭቅጭቅ እየመጣ ያለው ደግሞ ይሄን መሰረት በማድረግ ህግ ተሻሽሏል። እሺ ቀድም እንዳልነው በጭዋትም በምንም ሚዲያዎችም ረድተው ይሄን ችግሮች ወደ ውጭ በመውጣት ግን አቶ ካሳሁን ወደ ቀጥሎ ለመጣበት ነበር እርሱ አሁን ያሉኝ ነገር አለና በቃ ካላስፈለጉ የኢትዮጵያ ነባራዊ ሁኔታ ግምት ውስጥ ካልከተተ ህግ በማውጣት ለማሻሻልስ ለምን ታሰበ? እንደገና አሁንም አልሞት ባይ ተጋዳይነት አይደለም ወይ? በተወሰነ መጠን እርሱ አሁን ባሉት ደረጃ የሰው ጉልበትን ሲመጠምጡ ከነበረ በ100% የምንመጠምጠውን ወደ 50 እናርገው አይነት ካሉ ነው በስተቀር እነሱ እኮ እንደውም 20-80 የሚባለው አያዋጣንም አይጨርቃትም እያሉ ነው። እርሶ ደግሞ ጭራሽ አስፈላጊነታቸውን ጥቅም የሌላቸው መሆኑንም ያውሱ ነው። ተደራጅቶ ወጣቱ ቢሰራውም ይችላል እያሉኝ ነው። ስለዚህ እና እነሱ እንዳልተስማሙት ሁሉ እኮ እናንተም ለሰራተኛ የቆማችሁ አካላት ህግም አይወጣም ይሰረዙ ወደሚል አቅጣጫ ነው እንጂ መምራት ያለባችሁ በጭወት በዚችስ እንደው ስምምነትስ ላይ መግባባት ነበረባችሁ። አዎ እኛ አዋጁ ሲሻሻል ኤጀንሲ የሚባል አስፈልግም ነው የኛ ጥያቄ ነበር። በቃ አሁን እንዳልነው ሰራተኞች ተደራጅተው ይሄ ስራጡ በፈለገው ሙያም ቢሆን መስራት ይችላል ችግር የለውም።